In June 1950, North Korean soldiers invaded the South. Sent over 1,000 balloons across the border. These were filled with excreta, manure, and dirty laundry. My staff will be running the exercise in conjunction. Just 9 nuclear powers, alongside economic giants like the US and China. The Soviet Union took control of Northern Korea, while America occupied the South with the capital Seoul. The new year with a rally hours after making new threats. Earlier, Kim ordered his military leaders to, quote, thoroughly annihilate the US and South Korea if provoked. Stretching in an almost straight line for over 250 kilometers, the demilitarized zone cuts the Korean Peninsula in two. Russia and North Korea signed a mutual defense agreement. Both Putin and Kim Jong-un have vowed to defend each other against any aggression. I can still remember how that music used to make me smile. The DPRK provide military equipment to Russia. Russia provide technology and support to the DPRK. ኮሪያ ፍጥጫ አንድ አገር የነበረችው ኮሪያ በሁለት ቦታ ከተከፈለች ጊዜ ጀምሮ የተፈጠረና ከ78 ዓመታት በኋላ ፍጥጫው ዓለምን በሁለት ጎራ ከፍሎ ያወዛገበ የሚገኝ ፍጥጫ ነው። በርግጥ የፍጥጫው ዋነኛ ተዋናዮች ሁለት ኮሪያዎች ማለትም Democratic Republic of Korea North Korea እና The Republic of Korea ወይም South Korea የሁለቱ ሀገራት ህዝቦች ቢሆንም ትላልቅም ሆነ ትናንሽ ሀገራት በቀጥታም ሆነ በዘዋሪ የሳተፉበት በዓለማችን ውስጥ ከሚገኙ እጅግ አሳሳቢና አደገኛ ፍጥጫዎች መካከል ይገኛል። በጁን ወር 1950 በወቅቱ በሶቪየት ህብረት የምትረዳውና የምትመከረው ሰሜን ኮሪያ ደቡብ ኮሪያን በመውረሯ የተነሳ የተከሰተው ጦርነት በኮሪያ ቬንዙላ ውስጥ ለተከሰተው ዓለም አቀፋዊ ቅጽል የያዘው ፍጥጫ በዋናነት የሚጠቀስ ምክንያት ነው። በዩናይትድ ስቴትስ ኦፍ አሜሪካ የሚዘወረው የተባበሩት መንግስታት ድርጅትና በዚሁ ተቋም ጥሪ ኢትዮጵያን ጨምሮ አንዳንድ አገሮች ደቡብ ኮሪያን በመደገፍ መሳተፋቸውና ፒፕልስ ሪፐብሊክ ቻይና ደግሞ በሰሜን ኮሪያ ጦሯን በማዝመቷ ጦርነቱ በቢሊዮኖች የሚቆጠር ህይወትን ከቀጠፈ በኋላ በጁላይ 1953 እንዲቆም ቢደረግም ዛሬም ድረስ ኮሪያ በሁለት ቦታ ተከፍላ እጅግ አስጊ በሆነው ክበብ ውስጥ ቆማለች። የኮሪያ ጦርነት የተጠነሰሰው የሁለቱ ዓለም ጦርነቶች ፍጻሜ ተከትሎ የጃፓን ንጉሠ ነገሥት መንግሥት ከተወገደ በኋላ ማለትም በሴፕቴምበር 1945 ነው ማለት ይቻላል። እንደ ቻይና ማንቹሪያና የቀሪዎቹ የምዕራብ ኮሪያ ቬንዙዌላ ቅኝ ግዛት ሀገራት ጋር በተለየ መልኩ ኮሪያ በጃፓን ቁጥጥር ስር የገባችው በ1910 ነበር። በወቅቱ ኮሪያ የራሷ የሆነ መንግሥትም ሆነ በሌላ አገር ቅኝ ግዛት ስር አልነበረችም። ሌሎች ሀገራት ግን በጃፓን ቁጥጥር ስር የወደቁት በራሳቸው መንግሥት ሲተዳደሩ ቆይተው 1941 እስከ 42 ባሉት ሁለት ዓመታት ውስጥ ነበር። ኮሪያ ግን ቀደም ሲል ማዕከላዊ መንግሥት ስላልነበራት በጃፓን በተጨማሪ በማንቹሪያና በጃፓን ውስጥ ስደተኞች የራሳቸው መንግሥት ለመመስረት ጥረት አድርገው ነበር። እነኚህ ስደተኛ ኮሪያውያን ሁለት ቦታ ተከፍለው የኮሪያን መንግሥትነት ለማወጅ ሲባል ደግሞ ሲፋለሙ ኪም ኢል ሱንግ የተባለውና በሩሲያ ውስጥ ሥልጣና የወሰደው ሰው ስም እየጎላ መጣ። የዚህ ሰው ርዕዮተ ዓለም ደግሞ እንደ ሶቪየት ዩኒየን ማርክሲስት መሆኑ ይፋ ሆነ። ኪም ኢል ሱንግ የኮሪያ ጎሪላ ተዋጊ መሪ ብቻ አልነበረም። በኮሚኒስቱ አገር ሶቪየት ኅብረት ውስጥ እስከ ሻለቃ ወይንም ሜጀር የዘለቀ ሥልጣንም ነበረው። በሌላ በኩል ደግሞ
በደቡብ አካባቢ የኮሪያ ብሔራዊ ንቅናቄ ወይንም ኮሪያን ናሽናሊስት ሙቭመንት ከኮሚኒዝም ያፈነገጠ ርዕዮተ ዓለም አንግባ ከጃፓን ውድቀት በኋላ ኮሪያን በመንግሥትነት የመቆጣጠር እንቅስቃሴ ጀምረው ነበር። ኮሪያን ከሁለት ቦታ ከፋፍሎ መቋጫ በሌለው ፖለቲካዊና ኢኮኖሚያዊ ፍጥጫ ውስጥ የከተቷት እነኚሁ በአሜሪካና በሶቪየት ኅብረት የሚታገዙ ኃይሎች ነበሩ። በኦገስት 1945 ሶቪየት ኅብረትና አሜሪካ የተፈረካከሰውን የጃፓን ጦር ሰራዊት ትጥቅ ለማስፈታትና ከ700,000 በላይ የነበሩትን በኮሪያ ምድር የሚኖሩ ጃፓናውያን ከአገር ለማስወጣት ያችን አገር በጊዜያዊነት የሚመሩ ሁለት መንግሥታትን በ38 ዲግሪ ላቲቲዩድ ላይ አቋቋሙ። በእርግጥ በወቅቱ ይህ ጂኦግራፊያዊ ክፍፍል የተመሠረተው በጊዜያዊነት መሆኑ ተገልጾ ነበር። ይሁን እንጂ ሶቪየቶች በሰሜኑ አካባቢ በኪም ኢል ሱንግ የሚመራ አሻንጉሊት ኮሚኒስታዊ መንግሥት በመመሥረታቸውና አሜሪካውያንም ወታደራዊ ኃይላቸውን በደቡብ በመመሥረታቸው ከዚያም በላይ እስከ 1948 ድረስ ይህን አካባቢ በመቆጣጠር በመቆየታቸው ኮሪያን በአንድ ማዕከላዊ መንግሥት ስር ለማዋቀር የነበረው ዕቅድ ተግባራዊ ሳይሆን ቀረ። ኪም ኢል ሱንግ በኮሚኒስት ፓርቲ ውስጥ እየነገሰ ሲመጣ በሰሜኑ አካባቢ መንግሥታዊ መዋቅሩንና ወታደራዊ ኃይሉን እያጠናከረ ሄደ። በ1948 የሰሜን ኮሪያ ወታደራዊና የፖሊስ አባላት ቁጥር 100,000 ደርሶ ነበር። ሀ ኢጁ በተባለችው የኮሪያ ምዕራባዊ አካባቢ የነበሩት የደቡብ ኮሪያ ሽምቅ ተዋጊዎች ከኮሚኒስቱ ታጣቂዎች ጋር መቀላቀላቸው አሜሪካውያንን ስጋት ላይ ስለጣላቸው ነፃ የደቡብ ኮሪያ መንግሥት ለመመስረት እንዲታደፉ አድርጓቸዋል። ነፃ የደቡብ ኮሪያ መንግሥትን መመስረት የተባበሩት መንግሥታት ፖሊሲ ለመሆን የበቃው በ1948 የመጀመሪያዎቹ ወራቶች ነበር። በደቡብ የሚገኙት ኮሚኒስቶች ይህንን ውሳኔ መቃወማቸው በመላው ኮሪያ የጦር አበጋዞች ተፈጥረው እርስ በእርሳቸው እንዲዋጉ ያደረጋቸው ሲሆን ይህን ሁኔታ የ38 ላቲቲዩድ የድንበር ሐሳብ እንዲፈርስና የእርስ በርስ ጦርነት እንዲቀጥል አድርጓል። ጦርነቱ በሁለቱ ኮሪያዎች ድንበር ሲቀጥል ዋነኛ ተፋላሚዎቹ በአዲስ መልክ የተቋቋመው የኮሪያ ሪፐብሊክ ሰራዊት ሮካ እና በኪም ኢል ሱንግ የሚመራ የኮሪያ ሕዝባዊ ሰራዊት ኮፓ ነበሩ። በዚህ መሃል የኮሪያ ሪፐብሊክ 1948 ሲመሠረት ሲያንግማን ሪ የመጀመሪያው የአገሪቱ ፕሬዚዳንት ሆኖ ተሾሙ። በዚሁ የእርስ በርስ ጦርነት ከኮሚኒስቶቹም ሆነ ከሪፐብሊካኖቹ በኩል በመቶ ሺዎች የሚቆጠሩ ኮሪያውያን አልቀዋል። ከነኚህ ሕይወታቸውን ለተለያዩ ዓላማ ከገበሩ ኮሪያውያን መካከል አብዛኛዎቹ የደህንነት ኃይሎች ወይንም ጎሬላዎች አልነበሩም። ይልቁንስ ቀኞቹ ወይንም ቀዮቹ ራይቲስትስ ኦር ሬድስ ተብለው የሚጠሩትና አነስተኛ ቁጥር የነበራቸው በዘፈቀደ የሚዋጉ ታጣቂዎች ነበሩ። ያም ሆነ ይህ ውጥረትና ግጭቱ እየሰፋ ሲሄድ የሌሎች ሀገራት ጣልቃ ገብነትም እያደገ ሄደ። በ1949 መጀመሪያ አካባቢ ሰሜን ኮሪያን የተቆጣጠረው ኪም ኢል ሱንግ በወቅቱ ሶቪየት ኅብረትን ይመሩ ከነበሩት ጆሴፍ ስታሊን ጋር በተነጋገረበት ወቅት የደቡብ ክፍል ለመውረር ትክክለኛ ጊዜ አሁን መሆኑን ገልጾ ነበር። ስታሊን ግን የሰሜን ኮሪያ ተዋጊዎችን ዝግጁነት በመጠርጠሩና አሜሪካኖች አልቃ እንደሚገቡ በመረዳት የኪምን ሐሳብ በመቃወም ከአንድ ዓመት በኋላ ግን ኮሚኒስታዊ መሪ የኮሪያ ሕዝባዊ ሰራዊትን በሶቪየት መካናይዝ ሰራዊት ሜዳልነት በማጠናከር መጠነ ሰፊ የጦር መሳሪያን ከስታሊን በማግኘቱ ጡንቻው የፈረጠመ መሆኑን አምኖበት ነበር። እናም በማርችና አፕሪል 1950 ሞስኮን ከጎበኘ በኋላ ስታሊን የኪም ኢል ሱንግን የወረራ አጸደቀለት። በጁን 25 1950 የዳጋጋ አካባቢ የሰሜን ኮሪያው ጦር የ38 ዲግሪ ፓራላል የድንበር መስመሩን በመጣስ በደቡብ ኮሪያ ላይ መጠነ ሰፊ ወረራ አወጀ። 53,000 የሚሆኑት የሶቪየት ስሪት በሆኑ ከባድ መሳሪያዎች የሚታገዙት የአንደኛው ሕዝባዊ ሰራዊት አባላትም ኤምጂን ወንዝ በማቋረጥ ወደ ሴኡል መገስገስ ጀመሩ። 54,000 አባላት ባሉት ሁለተኛው የኮሪያ ሕዝባዊ ሰራዊትም በቹንቹን እንዲሁም ኦንጂ ግዛቶች በኩል ወደ ካንግዞንግ አመሩ። የኮሪያ ሕዝባዊ ሰራዊት በጁን 28 ሴኡልን ቢቆጣጠርም በደቡብ በኩል የሚደርስበት ጡንቻም ጠንካራ ሆነበት።
እናም በተቆጣጠራቸው ግዛቶች መንግስታዊ መዋቅሩን ለማጠናከር አልቻለም። እንዲሁም በተባበሩት መንግስታት ድርጅት ኢትዮጵያን ጨምሮ አንዳንድ አገራት ሰሜን ኮሪያ እንድትታገድ ያቀረቡት ጥያቄ ተቀባይነት በማግኘቱና በሰሜኑ ጦር ላይ የሚወርደው አጸፋዊ ዱላ እየተጠናከረ በመሄዱ የኮሚኒስት ጦር ወደ ኋላ አፈገፈገ። ደቡብ ኮሪያም እንደገና የቀድሞ ግዛቶቿን ተቆጣጠረች። ከ71 ዓመታት በፊት በኮሪያ ምድር የተካሄደው ጦርነት በሚሊዮኖች በሚቆጠሩ ኮሪያውያንና የሌሎች ሀገራት ዜግነት ባላቸው ሰብአዊ ፍጡራን ሞት የተጠናቀቀ ቢመስልም ቬንዙዌላው ዛሬም ቢሆን ከጉዳት ስጋት ነፃ አይደለም። እንዲያውም በኪም ስርወ መንግሥት የሚመሩትና የአሁኑ መሪያቸው ኪም ጆንግ ኢንግ የሆኑት ሰሜኖቹ ኒውክሌርን ጨምሮ አውዳሚ የሆኑ የጦር መሳሪያዎችን በማምረት ተግባር ላይ የተጠመዱ መሆናቸውን፣ ደቡቦቹም በአሜሪካን እየታገዙ ሰሜኖችን ለመከላከል በሚል ከባድና ቀላል መሳሪያዎችን በገፍ በመግዛትና በማምረስ ላይ በመሆናቸው በማናቸውም ጊዜ አውዳሚ ጦርነት ሊከፈት የመቻሉን ዕድል አስፍቶታል። በእርግጥ አሜሪካ የደቡብ ኮሪያን ጦርነት ለመታደግ በነፍቃ ክበብ ውስጥ ያላትን ወታደራዊ አቅም በማጠናከር ላይ ናት። የወዳጇን አገር በወታደራዊና በኢኮኖሚያዊ ዘርፍ ለማግዘፍም አብዝታ በመስፋፍ ላይ ነች። በአሁኑ ወቅት በኮሪያ ንፍቃ ክበብ በረቀቁ የዘመኑ ከባድና ቀላል መሳሪያዎች፣ የአየር ኃይልና በአየር ወለድ ብርጌዶች የተሟላ ከ29,000 በላይ የአሜሪካ ወታደሮች ይገኛሉ። ይህ ቁጥር በጃፓንና በሌሎች የህንድ ውቅያኖስ አካባቢዎች የሚገኙትን የልዕለ ኃያሉ አገር ወታደራዊ ቤዞች ሳይጨምር ነው። በኮሪያን ቬንዙዌላ ከአሜሪካ ወታደራዊ ኃይል በተጨማሪ 630,000 የደቡብ ኮሪያ ወታደሮች 1.2 ሚሊዮን ከሚሆኑት የሰሜን ኮሪያ ወታደሮች ጋር በቅርብ ርቀት ተፋጠዋል። ይህም ሁኔታ የሁለቱ ኮሪያዎች የድንበር አካባቢ በዓለም ውስጥ ከሚገኙት ሀገራት ድንበሮች ሁሉ አስከፊ ወታደራዊ እንቅስቃሴ የሚያካሂዱበት ድንበር እንዲሆን አድርጎታል። በእርግጥ በየጊዜው ፍጥጫውን የምታጦዘው ሰሜን ኮሪያ ናት። ይች አገር ኒውክሌርን በማበልጸግና የረጅም ርቀት ሚሳይሎችን በማፍራት በደቡቧ ጎረቤቷ ብቻ ሳይሆን ለመላው በሩቅ ምስራቅ ለሚገኙት ዴሞክራሲ ሀገራት ስጋት መሆኗን ገፍታበታለች። ምንም እንኳን የሰሜን ኮሪያ የኒውክሌር ጦር መሳሪያ ማምረት አቅም ምን ያህል ደረጃ ላይ እንደሚገኝ ባይታወቅም የአሜሪካ የስለላ ተቋማት በትንሹ 6 የኒውክሌር የጦር መሳሪያ ለማምረት የሚያስችል የፕላቲኒየም ክምችት እንዳላት ያምናሉ። አንዳንዶች ደግሞ አቅሟ እስከ 60 ሊደርስ እንደሚችል ይጠቁማሉ። የሰሜን ኮሪያን የኒውክሌር ፕሮግራም ለመቀልበስ በርካታ 10 ዓመታት የዘለቁ ድርድሮች ተካሂዷል። ይሁን እንጂ እስካሁን የተደረጉት ድርድሮች በሙሉ የረባ ውጤት ሊያስገኙ አልቻሉም። ወደፊትም ቢሆን በቀላሉ ስምምነት ላይ ይደርሳሉ ተብሎ አይጠበቅም። በመሆኑም የኮሪያው ንፍቀ ክበብ በከፍተኛ ውጥረት ውስጥ ይገኛል። በሴፕቴምበር 2017 ሰሜን ኮሪያ 6ኛ የኒውክሌር የጦር መሳሪያ ሙከራ አድርጋ ነበር። ይህ ሙከራዋ እስካሁን ድረስ ካደረገቻቸው ሁሉ የላቀ ነው። የኪንግ ጆንግ ኡን መንግስት ሃይድሮጂን ወይንም ቴርሞኒክሌር መስራቷንም ይፋ አድርጋለች። ይህ አውዳሚ የጦር መሳሪያ ተጨማሪ ፕሮግራም የማካሄድና ረጅም ርቀት የሚጓዙ የኒውክሌር የጦር መሳሪያዎችን የመስራት አቅም እንዳላት የሚያሳይ ነው። ይህም ሆኖ ሰሜን ኮሪያ እስካሁን ድረስ የኒውክሌር የጦር መሳሪያዎችን በሙከራ ስለመተኮሷ እርግጠኛ መሆን አልተቻለም። እሷም ቢሆን በዘፈቀደ ከማስፈራራት በዘለለ የኒውክሌር የጦር መሳሪያውን በሚመለከት አቅሟ እስከምን ድረስ እንደሆነ በይፋ የገለጸችው ነገር የለም። የሰሜን ኮሪያን የረጅም ርቀት ተደጋጋሚ የሚሳይል ሙከራን አስመልክቶ አሜሪካ በደቡብ ኮሪያ ውስጥ ጸረ ሚሳይል ሲስተሟን በመገንባትና በማጠናከር ላይ ትገኛለች። ሰፊ አካባቢዎችን የሚያካልል የመከላከያ ተርሚናል ታርክ በደቡብ ኮሪያ በሰይ ኦንጁ ግዛት ማለትም ከሰሜኑ ድንበር 155 ማይል ርቀት ላይ የገነባች ሲሆን ጃፓንና ደቡብ ኮሪያን በማስተባበር ከባድ ሁለንተናዊ ማዕቀብን በሰሜን ኮሪያ ላይ ጥላለች። በ2017 አገሪቱ ሽብርተኝነትን ስፖንሰር በማድረግ መዝገብ ላይ እንድትሰፍርም አድርጋለች። በ2018
ደቡብና ሰሜን ኮሪያዎች ዲፕሎማሲያዊ መቀራረብን ፈጥረው ነበር። ይህን ተከትሎም የሰሜን ኮሪያ ባለሥልጣናት በደቡብ ኮሪያ ፒዮአን ቻንግ ውስጥ ተካሂዶ በነበረው የኦሎምፒክ መክፈቻ ሥነ ሥርዓትም ላይ ተገኝተዋል። በወቅቱ የኒውክሌር ሰው በመባል የሚታወቁት ኪም ጆንግ ኡን የጦር መሳሪያዎችን መግታታቸውን በይፋ ከመግለጻቸው በዘለለ በወቅቱ የደቡብ ኮሪያ ፕሬዚዳንት ከነበሩት ሙን ጂኢን ጋር ሶስት ጊዜ ተገናኝተው ነበር። ከያኔው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋርም ሶስት ጊዜ ተገናኝተው መነጋገራቸው ይታወሳል። የሁለቱ ኮሪያዎች ፕሬዚዳንቶች ማለትም ኪምና ሙን የኮሪያ ንፍቀ ክበብን ከኒውክሌር ነፃ ለማድረግና የሁለቱ ሀገራትን ጦርነት ይፋዬ በሆነ መልኩ ፍጻሜ ለማበጀት የተስማሙት በዚሁ ጊዜ ነበር። ይሁን እንጂ አሜሪካ በዚሁ ድርድር ላይ ለመሳተፍ ባለመፈለጓ ሰሜን ኮሪያ የሰሜን ደቡብ ድርድሩን ውድቅ ከማድረጓ በተጨማሪ ደቡብ ኮሪያ ጠላት ሀገር መሆኗን ይፋ ስላደረገች ተስፋ የጣለበት መቀራረብ አፈር በላው። በ2020 የኮቪድ-19 ወረርሽኝ በተከሰተበት ሰሞን ሰሜን ኮሪያ እጅግ ጥብቅ በሆነ መልኩ ድንበሯን በመዝጋቷ ቀድሞውኑ የደቀቀውን የአገሪቱን ኢኮኖሚ የበለጠ እንዲደቅ አድርጋለች። ይህም ሁኔታ በዚች አገር ውስጥ የከፋ ረሃብ እንዲከሰት አድርጓል። ይህም ሆኖ በዛች አገር ውስጥ ወረርሽኙ ያደረሰው ጉዳት ምን ያህል እንደሆነ አይታወቅም። በወቅቱ ከውጭ አገር የሚመጣ የክትባት መድኃኒቶች እገዳ እንደነበርም ይታወሳል። እኚህ ጥብቅ መመሪያዎች የውጭ መንግስታት በዛች አገር ላይ ጥለው የነበረውን ማዕቀብ እንዲገፉበት አስገድዷቸዋል። አገሪቷም ከዓለም የተገለለች ሆና እስካሁን ድረስ ቆይታለች። ይህ አካባቢ ከፍተኛ የኢንዱስትሪ የንግድ ልውውጥ፣ የቱሪዝምና የንግድ እንቅስቃሴዎች የሚካሄድበት ነው። አብዛኞቹ በዙሪያው የሚገኙት ሀገራት ደግሞ የበለጸጉና በመበልጸግ ላይ የሚገኙ ናቸው። እንደ ቻይና፣ ጃፓን፣ ማሌዥያ፣ ሲንጋፖርና ኢንዶኔዥያን የመሳሰሉ ሀገራት በዚሁ ንፍቀ ክበብ ዙሪያ የሚገኙ መሆናቸው በየቀኑ በብዙ ሚሊዮኖች ቶኖች የሚገመቱ የኤክስፖርት ዕቃዎች የጫኑ መርከቦች ይወጡበታል። ነዳጅን ጨምሮ ሌሎች ምርቶችን የጫኑ መርከቦች ይገቡበታል። በኮሪያ ንፍቀ ክበብ ውስጥ በድህነትና በአምባገነንነት የምትታወቀው ብቸኛው ሀገር ሰሜን ኮሪያ ናት ማለት ይቻላል። ይች ሀገር የኮሚኒዝም ስርዓትን የምትከተል በኪም የዘር ሐረግ ስርወ መንግስት የምትመራና ከሌሎች ሀገራት የተገለለች በመሆኗ ብቻ ሳይሆን በአብዛኛው ትኩረቷ ከባድና ቀላል መሳሪያዎችን በብዛት በማምረትና በማከማቸት ላይ በመሆኑ ትበለጽግና ዜጎቿን ከድህነት ለማላቀቅ አልታገለችም። ከሳምንታት በፊት ሰሜን ኮሪያ በብዙ መቶዎች የሚቆጠሩ ግዙፍ ፊኛዎችን በአየር ላይ ወደ ደቡብ ኮሪያ ልካ ነበር። ይህ ሁኔታ ደግሞ በደቡቦቹ ዘንድ እንደ ጸብ አጫሪነት በመቆጠሩ በተናጠልም ሆነ ከአጋሮቹ አሜሪካና ጃፓን ጋር የሁለትዮሽና የሶስትዮሽ የጦር መሳሪያ ወታደራዊ ልምምድ እንድታደርግ አስገድዷታል። ኮሚኒስቱ አገር የፈጠረችው በዚህ ድንገተኛ ድርጊት የተነሳ ቀድሞውኑ በቋፍ ላይ የነበረው የኮሪያ ንፍቀ ክበብ የበለጠ በውጥረት እንዲሞላ አድርጎታል። ደቡብ ኮሪያ ቀደም ሲል ከዚች አገር ጋር የተፈራረመችውን ቁልፍ ወታደራዊ ስምምነት እንዲዘገይ ያደረገች ከመሆኑ በላይ በድንበር አካባቢ መጠነ ሰፊ ወታደራዊ ልምምድ በማድረግም ላይ ትገኛለች። ከዚህም በተጨማሪ ሰሜን ኮሪያ ጋር አድርገው የነበረው ስምምነትን በመገልበስ በድንበር አካባቢ መጠነ ሰፊ የጦር መሳሪያዎችን በማከማቸትም ላይ ትገኛለች። ከዚያ ወዲህ ማለትም ላለፉት 4 ሳምንታት ቀድሞውኑ በውጥረት የታጀበ ሰላም አሁን ወደ ለየለት ፍጥጫ እንዲሸጋገር አድርጎታል። ድንበር ላይ ፍጥጫው ተባብሷል። ይህንን ውጥረት አነጋጋሪ ካደረጉት ጉዳዮች አንድ ሰሜን ኮሪያው መሪ ኪም ጆንግ ኡን እንዲሁም ከመሪው ፓርቲ ባለሥልጣናት መካከል ጠንካራና አንደኛው እንደሆኑ የሚነገርላቸው ኪም ዮንግ ጆንግ በኮሪያ ማዕከላዊ ኤጀንሲ በኩል የሰጡት መግለጫ ነው። ሴትየዋ የደቡብ ኮሪያ መሪዎችን አሳፋሪዎች በማለት የወረፏቸው ከመሆኑም በላይ ፊኛዎቹ የተለቀቁት ለታፈኑት ደቡብ ኮሪያ ወንድሞቻቸው ያላቸውን አጋድነት ለመግለጽ እንደሆነም ጠቁመው ነበር። በአሁኑ ወቅት በየቀኑ በሰዎች ጆሮ ውስጥ የሚንቆረቆሩት ዜናዎች
ሩሲያና በዩክሬን እንዲሁም በጋዛ ምድር እስራኤልና ፍልስጤም እያደረጉት የሚገኙ ጦርነቶችን የሚመለከቱ ናቸው። በእርግጥ ከላይ በተጠቀሱት ጦርነቶች ምክንያት በብዙ አስር ሺዎች የሚቆጠሩ ሰዎች አልቀዋል። የወደመው ንብረት ደግሞ በትሪሊዮን ዶላር የሚቆጠር ነው ማለት ይቻላል። ይሁን እንጂ አንድ የፖለቲካ ትንበያ የሚያደርጉ ምሁር የምድራችን የወደፊቱ ዋና ስጋት ኮሪያው ባህረ ሰላጤ መሆኑን ይጠቁማል። ኪም ጂንግን ኮሪያን በኢኮኖሚ ሳይሆን በጦር መሳሪያ እያጠናከሯት ነው። ይህች ሀገር ኒውክሌርን ጨምሮ ሌሎቹን አውዳሚ የጦር መሳሪያዎችን በማምረት ተግባር ላይ ተጠምዳለች። የባለስቲክ ሚሳይል ፕሮግራሟ ለደቡብ ኮሪያ፣ ለጃፓንና ለአሜሪካ ብቻ ሳይሆን ለመላው ዓለምም ትልቁ ስጋት ነው ቢባል ማጋነን አይሆንም። የሰሜን ኮሪያ ትልቁ አጋር አገር ቻይና ናት። ይሁን እንጂ ከቅርብ ዓመታት ወዲህ የኪም ጆንግ ኡንና የሩሲያ ፕሬዚዳንት ወዳጅነትም እየተጠናከረ ከመሄዱ በዘለለ ጠላትን በጋራ እስከ መመከት መፈራረምም ደርሷል። የአሜሪካ የኒውክሌር ጦር ተሸካሚ የጦር መርከቦች ደግሞ በብዛት ወደ ባህረ ሰላጤው በመግባት ከሁለቱ ኮሪያዎች በቅርብ ቀን ላይ ሰፍሯል። ጃፓንም ወታደራዊ አቅሟን እያጠናከረች ትገኛለች። እነኚህ ሁኔታዎች ምን ሊያስከትሉ እንደሚችሉ ከወዲሁ መገመት ባይቻልም ከኪም ጆንግ ኡን ክብትብትና በችኮላ የታጀበ ባህሪ በመነሳት ምናልባትም አውዳሚው ሦስተኛው የዓለም ጦርነት መነሻ የኮሪያ ባህረ ሰላጤ ሊሆን እንደሚችል መገመቱ ብዙም እንደ ስህተት የሚቆጠር አይደለም።